ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች ለዛሬ ጀላችሁ የመጣ ምንድነው እንደገና ዩቲዩብ አንድ ቁልፍ አጥፍቷል አጠፋ ስንል ግን አሻሽሎ ነው የመጣው እስኪ ምንድነው መንሰራው እሱ ሲጠፋ የሚለው እና ያለን ማለት ነው ስላይደር ፐብሊሽድ ሄልድ ፎር ሪቪው ኤንድ ላይክሊ ስፓም ሚል ነበር 3 እና ምን አድርጓል በአሁን ሰዓት ፐብሊሽ እንዳለችውና held for review እና likely spam ሚለው ሁለቱም merge አደረጋቸው አጣብቋቸዋል ሁለቱም አጣብቋቸዋል ማለት ነው ስራቸው በጋራ ነው አይቶን ነው ሶስ spam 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 ይጓዳል ይጓዳል ይላል ይጓዳል በርግጥ ሁሉም spam አይጓዳም እንደም ባይጓድ 10 ጊዜ ምን ይናገራሉ እኛ ቻናልም አለ Telegram ስትመጡ ምን ነግራቸዋለሁ ሚጓዳው በአራት ነገር ከፍለን ስናየው ነው እዚህ ጋር ሱን አላብራራም ግን ሁለቱም አጣብቋቸዋል የትኛው held for review እና like spam ማለት ነው ከዛ የራሳችን ውሳኔን ወስዳለን ማለት ነው ለምሳሌ ይወት እዚህ ጋር ጥሩ ኮሜንት ይሰጡና ስፓም ይገባል እኔ አንተን አላላቸው ላይክ ላይክ ያልኳቸው ነው ማለት ነው ማጠፋቸው ግን የትኞች ናቸው ይቅርታ አድርጉልኝ ሊንክ ሲልኩ ቻናል ለኔም ለሱም ነው በርቱልኝ ይላል እዚህ ጋር አሁን እቀበለዋለሁ ታንክ ዩ ሚል እቀበለዋለሁ ይሁን እንደዚህ ሆኖ ስፓም ይገባል ኮንግራቹሌሽን ምናምን አማራጭ ሰጥተናል ምትቀበለው ከሆነ አይጓዳም ዝም ካልከው ነው እንግዲህ ዩቲዩብ መጥፎን ትንሚል አክሰፕት አድርጓል ይሁት thank you ይለኛል ለዚህ አፕዴት የሚባለው thank you thank you ጥሩ ነው ቀበለዋል አሁን እሱን አስቀርቶ ሁለቱም merge አርጓቸዋል ሁለቱም held for review like ለኔ አንድ አይነት መስራይ ነበርቸው አሁን ግን ስራው አቃለታል ሁለቱም merge spam ሲንገባ held for ሲንገባ በጣም እንትን ይል ነበር እና መታጠፉት ግን ምንድነው please link አታስቀምጡ ቢያጠፉባችሁ ደግሞ ይቅርታ እንትን አትያዙባችሁ እንደመት ሁለታችሁ ነው የምትጎዱት አስቀማጩን ሚቀመጥበትም ሰውዬ እኩል ነው የሚጎዱት እና አራት አማራጭ ሰጥቶናል ላይክ ሪሙቭ ሃይድ ኤንድ ሪፖርት ሚል ሰጥቶናል በጣም ሰዓት ይጎዳል ሰብስክራይብ ይጎዳል እና ፕሊስ ካውን ሰዓት ጀምሮ ላይክ ስፓም ምትልየለችን held for review የገባን ራሳችን እንትናድርክ በየሰሳቀን ነው ምናም ደሞ ራሱን ያጠፋዋል ማለት ነው እና ይሄ በነገራችን እኔ ተጻጻፍኩት ካስርቀን ነው ባለፈው ነግሬያችኋለሁ እንዴት ከዩቲዩብ ጋር በቀጥታ ቻት ማድረግ መጻጻፍ እንደምንችል እዛ ሳይቻችኋለሁ ቀኑን ዩቲዩብ እዚጋ 7 day ago ነው የሚለው መጥፋቱ ያወቅሁት አንድ ቻናል አለን እዛ ቻናል ጠፍቷል ዋናው ቻናላችን አልጠፋም ስጽፍላችሁ አዎ የግማሹ ጠፍቷል የግማሹ አልጠፋም እና ሙሉ በሙሉ ደግሞ ከሳምንት እንደሚጠፋ 3 4 ኢሜል ከነሱ ጋር እየተጻጻፍኩት እና እንዳሉት ያጠፉት ትናንት ሌሊት ሊነጋ ሲል ነው የጠፋው አይ ዶንት ኖ እንደ የቦታቸው አቆጣጣራችሁ እስከ ጧትም የነበረ ይኖራል ያልጠፋ ሰው ካለ ደግሞ ቀስ በቀስ ሊጠፋ ይችላል ግን ሙሉ በሙሉ አጥፍተውታል ቼክ አድርጉ ዛሬ ምንድነው ቦት አርገን ነበር አይ ዶንት ኖ ኮሚኒቲ ጋይድላይን ሳይታችሁት ከሆነ ያው እዚህ ጋር ግሩፕ ነን አንድ ሰው ከኛ ግሩፕ እዛ ፖስት አርጎታል እኔ ያላየሁትም ፖስት ሆኗል እዛ ጋር ምንድነው ቦት ሰጥቷል አብዛኞቹ እንደሌለ ነው ቦት ያደረጉት ወደ 77% 10 ሰው ይሆናል ቦት ያደረገው ያው ቆልፉ ጠፍቷል እንደዚህ ጋር እንደምታነቡት held for review and spam ሁለቱም ባንድ አጣቋቸዋል ማለት ነው ምን ይመስላል እንደዚህ ሁለት ቆልፍ ብቻ ነው አዶን ነው ጊዜ ለነም እንጂ ብዙ ቆልፍ የጠፋሉ እናንተ ልብ አትሏቸው የጠፉ ስላችሁ ግን ተሻሽለው ነው ዩቲዩብ ለራሱ ቢዝነስ ሲል ነው ያሻሻላቸው ነው የመጣ እንጂ ጠፍቶ አይደለም የጠፉት ብዙ ቪዲዮ የሚለው አንዳንድ ሰው ፕሊስ ይዋቸው አንዳንድ ሰው ቪዲዮ የሚለው ኮንተንት ሁሉ ጽፈይሮታል ያም ጥናት ላይ ነው የተወሰኑ ሰዎች ሪሰርች እያደረገ ነው ኮንተንት የሚላለ እና ህግ ይሁን ቁልፍ ይሁን እየተከታተላችሁ ካላጠፋችሁት በጣም ችግር ነው ፕሊስ ተቀበሏቸው እነዚህ ጥሩ የሚሰጧችሁ ወደ ስፓም ከታ ዝም ብላችሁ አክሰፕት አርጓቸው thank you ምን ብላችሁ የልብ ቅርጽ ሰጡ ራሱ ዩቲዩብ እንደ ጥሩ ነገር ነው የሚቆጥረው ይሄ መስላል የዛሬ አመሰግናለሁ